ጤናስተልን በመላው ዓለም የምትገኙ የተከበራችሁ ክብራትና ክብራን ተመልካቾቻችን እንደምንላችኋል። የዛሬ 10 ቀን ገደማ እንግዲህ ከመዲናችን አዲስ አበባ 175 ኪሎ ሜትር ርቀት ላይ በመትገኘው በጉራጌ ዞን በጃ ወረዳ አጓንተረ ቀበሌ ገበሬ ማበር ካንድ ቤተሰብ አራት አካል ጉዳተኛ ወጣቶችን መረጃዎችን ማድረስ የሚታወቅ ነው። እንግዲህ ከ10 ቀን በኋላ ተመልሻለሁ። 2.2 ሚሊዮን ብር ተሰብስቦላቸው ከወልቅቴ ዩኒቨርሲቲ ጋር በመተባበር ህክምናቸውን ሊጀምሩ ነው። ሌላውም ሰርፕራይዝ አለ። ተከታተሉን። እናንተ በሰው አርጉ አላህ ከመቃብር ያወጣኝ ፈልጎ እናንተን አመጣልኝ። አላህ ይጠብቅልኝ። እናንተ ናችሁን አስተዋወቃችሁን አመጣችሁልን። ይሄው እንበላለን እንጠጣለን። ባዶ ቆጮ ነበረ። አላህ ይጠብቃችሁ። እኛ ረዳን ሁሉን አላህ ይጠብቀው። ምስከና ለውላችሁ እናመሰግናለን። የተሻገር ጣሰው ወንድሜ ተጠናን እስከነፈልጋለሁ እናመሰግ አንደኝ እናቴና አባቴ እናመስከነፈልጋለሁ። የሁሉ ኢትዮጵያ እናመስከነፈልጋለሁ እናመሰግ። እንደዚህ አይነት ችግር በዞናችን ውስጥ እዚህ አቅራቢያ ላይ ሆኜ ዞን እየመራሁኝ እንደዚህ አይነት በጣም ለህሊና ለአእምሮ የሚከብድ ችግር መኖሩን አላቅም። ያው አሳፋሪ ቢሆንም ማለት ነው አለማወቄ። አንደኛ የጊዜ ገደቡ በጣም አጭር ጊዜ ነው። ስለዚህ በአጭር ጊዜ ውስጥ ደግሞ ይሄን ያህል ሞቢላይዝ አድርጎ እኔ በዚሁ አጋጣሚ እንግዲህ ዩሃ ሚዲያ ክልብ ማመስገን እፈልጋለሁኝ። እንዲሁም ያው ተሻገር ጣሰውም የካሜራማን እንግዲህ ዩሃም ፍቃዱም ሌሎችም ባልደረቦቹ በጣም አመስገን እፈልጋለሁ። ዜግነት ሱዳናዊ ነው፣ ባለቤቱ ደግሞ ኢትዮጵያዊት። እኛ ከ10 ቀን በፊት ከአንድ ቤተሰብ አራት አካል ጉዳተኛ የሆኑ ወጣቶችን ታሪክ የሰራነውን እየተመለከቱ ነው። ሚስት ለባሏ ስለ ታሪኩ እየተረጎመች ትነግረዋለች። ሱዳናዊ ባሏም ልቡ ተነካ። በቀጥታም በኢትዮጵያዊት ባለቤቱ አማካኝነት ለአቶ አወል እንዲደወል ያደርጋል። የምትኖርበትን ቤት ለማደስ ምን ያህል ብር ይፈጃል ይላቸዋል። አቶ አወልም መልሰው ቤቱ የገጠር ቤት ስለሆነ በግምት 100 ሺህ ብር ይፈጃል ይላቸዋል። ሱዳናዊው መልሰው ችግር የለውም፣ እኔ በዚህ ሳምንት ውስጥ ይሄንን ቤት ለልጆቹ ምቹ እንዲሆን አድርጌ እሰራዋለሁ ሲል ለአቶ አወል ነገራቸው። ይህ ሰው ጉራጌም ትግሬ ወይንም ኦሮሞ አሊያም አማራ አይደለም፣ ሱዳናዊ ነው። ምክንያቱ ደግሞ ሰውን ለመርዳት ሰው መሆን በቂ ነው። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። ከመዲናችን አዲስ አበባ በ175 ኪሎ ሜትር ርቀት ላይ በምትገኘው በጉራጌ ዞን እዣ ወረዳ አሳጅ ተረቅ ቀበሌ ገበሬ ማህበር የዛሬ 10 ቀን ገደማ ተገኝተን እናንተ ለውድ ተመልካቾቻችን መረጃዎችን ማድረሳችን የሚታወቅ ነው። ሁላችሁም ድጋፍ አድርጋችኋል፣ ከልብ አድርገን ነው የምናመሰግነው። መዲናችን አዲስ አበባና በመላው ዓለም 196 ሀገር ፕሮግራማችን ይተላለፋል። ስለምታደርጉት ነገር እኔ ሁልጊዜ ሳስተላልፍ እናንተ በተለይ ደግሞ የኢኮኖሚስቶች ማህበር አሜሪካም፣ ስዊድን፣ ካናዳ፣ ቶሮንቶ የኢንጂነሮች ማህበርም የሕክምና ማህበሮች እንዲሁም ሌሎች የእምነት ማህበሮችም ድጋፍ ታደርጋላችሁ፣ ከልብ አድርጌ ነው የማመሰግነው። የካሜራ ባለሙያችን
እዩዋ ፍቃዱ ነው እኔም ተሻገር ጣሰው አስተናግዳችኋለሁ። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ከኛ ጋር ወዳጅ መሆን ትችላላችሁ። በነገራችን ላይ መዲናችን አዲስ አበባና የተለያየ ክልል ኦሮሚያ፣ አማራ፣ ትግራይ ብዙዎቹ ጥያቄ ታቀርብሉኝ ያላችሁ ግን እኛ አንድ ሰው ስለሆን ብዙ ቦታ ማደረስ አንችልም። ከራሳችንም ሳንቲም ያወጣን ነው ተለያዩ ክልሎች የድን መረጃዎች እናደርሳችሁ። ስለዚህ ለሁላችሁም ባለመሆናችን ይቅርታ እንጠይቃለን። ለተከታተሉ ጋብዘናል። መረጃዎች ሲኖራችሁ 0911 65 67 79 ደውሉልኝ፣ መልሼ ወደ እናንተ አደርሳለሁ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና። እዚህ አጠገባችን ሼህ አረቡ ሴን ዑመር እና ሰይፈድን ሽቷሉ የማቶ መስጊድ ኢማሞች ናቸው። እነሱ ዱዓ ያደርጉልና ከዛም በኋላ ወደ ፕሮግራማችን እንመለሳለን። በድጋሚ ደስ የሚል ጊዜ እንመኝላችኋለን። የተረሳሁ ባይማ ስኬታማ ጎይታያም እዚህ የጨጥ ሁሮ ደንጃ ጎይታ አፍያሚ አፍያ የህሮንታነ የደስታን ይደመድናህማ ጎይታም አሁ በመላ ዓለም ያነ ችግር ትፈተው ጀግና ጎይታያም ያሁ አይነት ዝካ ይጨነቀህረ ፍጥረት በመላ ዓለም መንታ መንታ የጠን ቆሻሻ አስተሳሰብ ተገነንዳ ጎይታ የንሳ መላ ዓለም በአንድነት ተስማማ በፍቅር ይረብርኸማ ጎይታያም ጫና ይፈጥር ቃር የናአር ጎይታያም አሁ የተሳካንሁ የቲግንሁ ዘራሁ ተጥፎ ባሸ ጎይታ ወየ አላህ መሰል እና ብስሚላህ አልሐምዱሊላህ። ከእናንተ ከተገናኘን በኋላ ከተገናኘሁ በኋላ ማለት ነው ከመላ ዓለም ይደወልልኛል። እኔ ስማቸው ከማላቃቸው ሀገሮች ይደወላል። ከአውሮፓ፣ ከእስያ፣ ከአሜሪካን አሉ ከሚባሉ ታላላቅ ሀብታም ሀገሮች እየተደወለ ኢትዮጵያዊ ድጋፉን እያደረገልኝ ነው። ስለዚህ አሁን ከዚህ በፊት የነበርኩበት ያው መቃብር ውስጥ ነበርኩ ማለት ይችላል። አሁን እንግዲህ ሆዲ ብሰኛ ዛሬ አልሐምዱሊላህ በእናንተ ሙያ አላህ በሰጣችሁ ውቀት መሰረት ያው ጭቃው ክርምቱን ሳይበግራችሁ በጭቃው መጣችሁ ለዚህ ያበቃችሁኝ የሚዲያ ባለሙያዎች በጣም እጅግ በጣም በጣም አመሰግናለሁ። ሌላው እንደው አብዛኛው ሃይማኖት ተገሪ አይደለም እኛ ክርስቲያን ነን ኦርቶዶክስ ማን ነው ፕሮቴስታንት ነን። ስለዚህ በኢትዮጵያዊነታችን እንረዳነን ከሰባዊነት አንጻር እየረዳን ነው ብሎ ሲነግሩኝ ማገና ልክ እንደተባለው ከመቃብር እንደወጣው ነገር ነው። ደስተኛ ነኝ በአሁን ሰዓት ማለት ነው። እና እንደተባለው የወረዳና የዞን ባለሙያዎች ያው የነሱ ድጋፍ አለበት። እናንተ በሰው አርጎ አላህ ከመቃብር ያወጣኝ ፈልጎ እናንተና መጣልኝ። ሌላው ከመላለም አስተዋቃችሁኝ። አሁንም ደግሜ ማመስገን ፈልጋለሁ። 7 አመት በቀበሌ ሊቀመንበርነት ሰርቻለሁ። ስለዚህ የምስጋና ደብዳቤ እንኳን አላገኘው። መሬት ፈልጋለሁ ከመንግስት የትኛውን የመረጠው ከተማ ባገኘበት የሚመለከታቸው አካል እዚህ ስላሉ ማለት ነው። በኢትዮጵያዊነቴ እነዚህ በኢትዮጵያዊነታቸው አካለ ጎደሎ ናቸው። መነሳት፣ መሄድ፣ መንቀሳቀስ፣ መብላታቸው አንድ ቀን ሕክምና ወይም ከመንግስት አንድ ነገር አልመጣላቸው። እነዚህ ልጆች መሬት ፈልጋለሁ የሚመለከታቸው አካል የመላ ዓለም ህዝብ አብዛኛው ውጪ ሆኖ የኢትዮጵያ ተወላጅ ውጪ ሆኖ እየረዳኝ አለ ወይም ከወልቂጤ ወይም ካገና ወይም ከየትም አንድም የምርቃት ወይም የጸሎት እንኳን የደወለልኝ የለም። ለምን? እኔ ቅርብ ብሎኛል። ሆኖም ግን አሁንም ይደርሳል። የተጀመረው ትንሽ ጊዜ ነው። እናንተ አላህ ይጠብቅልኝ፣ የሰጠን አላህ ይስጠው። አላህ ይስጣችሁ አላህ ይጠብቅልኝ። የውጭን ህዝብ አላህ ይጠብቅልኝ፣ እናንተም አላህ ይጠብቅልኝ፣ አላህ ይጠብቅልኝ። እናንተ ናችሁን አስተዋወቃችሁን፣ አመጣችሁልን። ይኸው እንበላለን፣ እንጠጣለን። ባዶ ቆጮ ነበረ፣ አሁን የሆነ ነገር ይበላሉ፣ ያገኛሉ። አልሐምዱሊላህ። ከእንደዚህ አይነት ነገር አላህ ይጠብቅልኝ። ጀግኖቼ አላህ ይጠብቅልኝ። የሚሰጠን አላህ ይስጠው፣ አላህ ይስጠው፣ አላህ ይስጠው፣ አላህ ይስጠው። አላህ መሰልኝ መስቀል አጋጣሚ ያው ደስ የሚል ጊዜ ነው ያሳለፍ ነው።
አጋጣሚ ያው ቀድም እንደተቀስከው በአሁኑ ሰዓት የጉራጌ ዞን ሴቶችና ህጻናት ወጣቶች መምሪያ ኃላፊ ነኝ። በመስቀል ሰሞን ደግሞ እና ከዛ በፊት የጉራጌ ዞን ባህል ቱሪዝም ስፖርት መምሪያ ኃላፊ ነበርኩኝ። ስለዚህ የተገናኘነውም እዛ መምሪያ ላይ በነበርንበት መስቀል ፕሮግራም ስናከብር እንደነበረ ነው። አጠቃላይ የመስቀል በዓል ያው ደስ የሚል ድባብ ነበረው። የነዚህ ቤት የኡመር ልጆችን ታሪክ የናወል ልጆችን ታሪክ ተመልክተሻል እና ያን ስትመለከች ምን ተሰማሽ? ያው እውነት ለመናገር እንደዚህ አይነት ችግር በዞናችን ውስጥ እዚህ አቅራቢያ ላይ ሆኜ ዞን እየመራሁኝ እንደዚህ አይነት በጣም ለህሊና ለአእምሮ የሚከብድ ችግር መኖሩን አላቅም። ያው አሳፋሪ ቢሆንም ማለት ነው አለማወቄ፣ ያልታወቀበት የራሱ ምክንያት ይኖረዋል። ግን በቅርብ ጊዜ ሶሻል ሚዲያ ላይ ነው እንደዚህ በተወሰነ ደረጃ እነ ወልቂጤ ዩኒቨርሲቲ ምናምን ያደረጉት ድጋፍ ነበረ። ግን ልክ እንደ አንተው በበጎ ተግባር ላይ ተሰማራ አንድ ጋዜጠኛ አለ፣ ኑሬ ረጋሳ ይባላል። ስለዚህ እሱ እንደዚህ አይነት ኬዞች ብዙ ጊዜ በፌስቡክ አድራሻው ይጽፋል። ስለዚህ ይሄንን ጉዳይ ለማየት ሞክሬ ነበረ። በወቅቱ ያው ውስጤ በጣም ነክቶኝ ነበረ። ስለዚህ በአጠቃላይ ይሄ ለመናገር በጣም የሚከብድ ነው ከአእምሮ በላይ ስለሆነ። ምክንያቱም በአንድ ቤተሰብ ውስጥ እንደዚህ አይነት ከበድ ያለ አራት ልጆች አይደለም አንድ ህጻን ልጅ እንኳን ቢታመምብን ትሪት ለማድረግ ወይም ደግሞ ያንን ወደ ነበረበት ወደ ጤንነቱ እስኪመለስ ድረስ እንደ ወላጅ ሆነ ስታስበው እንደ ዜጋም እንደ ሰውም ሆኜ ሳስበው እውነት ለመናገር በጣም ከባድ ነገር ነው። ግን ይህንን ችግር ደግሞ እናንተ አጋጣሚ እንዳልከውም በመስቀል ፕሮግራም መሰረት አድርገን ነው እንግዲህ ወንድሜ የተሻገር ጣሰው ያው በስልክ ነው የተገናኘ ነው። ስለዚህ ያን ፕሮግራም ለመስራት በሚል የተገናኘንበት መንገድ ነበረ። ግን እናንተ ደግሞ መጥታችሁ የመስቀል ብቻ ስራ አይደለም ሰርታችሁ ሄዳችሁ አጋጣሚ ይሄን መረጃ ነበራችሁ። ስለዚህ በወቅቱ ትንሽ አየር ጸባዩ ከበድ የሚል ነበረ፣ ጭቃ ነበረ፣ ዝናብ ነበረ። እንኳን ተሽከርካሪ የሚያስገባት አይደለም በእግር ለመሞከር በጣም የሚያስቸግር አካባቢ ነው። ግን ያን ሳይገድባችሁ ያን ሳይበግራችሁ እዛ ድረስ ልጆቹ አካባቢ ወይም ደግሞ እነዚህ ልጆች ያሉበት ቤት ድረስ ሄዳችሁ ትሪት አድርጋችሁ ችግሩን ተረታችሁ ከዛም ባለፈ ደግሞ በተግባር በጣም በአጭር ጊዜ ውስጥ ወደ ተግባር የገባችሁበት መንገድ ነበርና ለእኔ እውነት ለመናገር በጣም አሜዚንግ ነው። ምክንያቱም አይታሰብም፣ አንደኛ የጊዜ ገደቡ በጣም አጭር ጊዜ ነው። ስለዚህ በአጭር ጊዜ ውስጥ ደግሞ ይሄን ያህል ሞቢላይዝ አድርጎ እኔ በዚሁ አጋጣሚ እንግዲህ ዩሃ ሚዲያ ከልብ ማመስገን እፈልጋለሁኝ። እንዲሁም ያው ተሻገር ጣሰውም የካሜራማን እንግዲህ ዩሃም ፍቃዱም ሌሎችም ባልደረቦቹ በጣም አመስገን ፈልጋለሁኝ። ምክንያቱም በአጭር ጊዜ ውስጥ ይሄንን ኤዲት አድርጎ ለዓለም እንዲደርስ ማድረግ ማለት በጣም ከባድ ነው። በዚሁ አጋጣሚ ደግሞ ብዙ ፎሎወር እንዳላችሁ ነው የሚያመለክተው። ያው ብዙ ጊዜ እኛ እንትናችሁን የኮንሲደር የምናደርገው ቴሌቪዥን ላይ ወይም በሬዲዮ ካልሆነ በስተቀር መረጃዎች ያለንበት የእድገት ደረጃ ነው ምናልባት ሊሆን የሚችለው። ግን ዩቲዩብ ላይም በተለያዩ ባገኛችሁት ሚዲያ ላይ አሰራጭታችሁ ከዓለም ህዝብ ጋር የትኛውም ኢትዮጵያዊም ኢትዮጵያዊ ያልሆነ ዜጋም እምነት፣ ጾታ፣ እድሜ ሳይገድብ ከዚህ ሁሉ አካል ጋር ተገናኝታችሁ በጣም አጭር ጊዜ ውስጥ እነዚህ ልጆችን ለመርዳት የተደረገው ተሳትፎ በጣም የሚገርም ነገር ነው እና ምክንያቱም ካገኘሁት መረጃ አንጻር። ስለዚህ በአጠቃላይ ይህን ይመስላል ምናልባት በእኔ ደረጃ ያለው። አሁን እርስዎ የሴቶችና ህጻናት ወጣቶች ጉዳይ ኃላፊ ነዎት እና ከአሁን በኋላ ስነዚህ ልጆችን ለመርዳት ከእናንተ ምን ይጠበቃል ትላላችሁ? በእርግጥ ያው ሰውን መርዳት እንግዲህ ሰው መሆን በቂ ነው የሚለው ያው ብዙ ጊዜ ከምናያቸው በዚህ በበጎ ተግባር ከተሰማሩ ሰዎች የምንሰማው ተግባር ብቻ አይደለም። አንዳንዶቹ በዚህ ውስጥ የሚያልፉ ወይም ደግሞ በርካታ ስራዎች ሲሰሩ እናገኛለን። ልክ እንደ እናንተ አይነቱ ወይም ደግሞ እንደ አንተ አይነቱ ያለ አርአያ ሰው አለ። ስለዚህ አርአያነት መከተል የሚቻለው ደግሞ ከእንደዚህ አይነት በጎ ተግባር ከሚሰሩ ሰዎች መማር ነው። ትልቁ ነገር እንደዚህ አይነት ችግሮች ለመፍታት የመንግስት የመንግስት ያልሆነ ድርጅት ወይም የባለሃብት ምናምን ተብሎ የሚገደብ ነገር አይደለም። እውነት ለመናገር አሁን እነዚህ ልጆችን ፐርሰናሊ ለምሳሌ እኔ በግል ማድረግ የሚገባኝ ነገር ማድረግ እንዳለብኝ ነው ማምነው። ለምሳሌ ልክ እንደዚህ አይነት ደግሞ ቤት ይቁጠራቸው እንግዲህ ችግሮቻቸው ወደ አደባባይ ያልወጣ እንደዚህ ያልታወቁ ደግሞ በጣም በርካታዎች ይኖራሉ ብዬ አስባለሁኝ። ስለዚህ አሁን በደረስንበት ደግሞ እነዚህን የተጎዱ ወገኖቻችንን ምናልባት ያው እንደ ሴቶች ህጻናት መምሪያ ወጣቶች መምሪያ ራሳቸው ያው የሚሰሩት ተግባር ይኖራል። የተቋሙ ራሱ የሆነ ግብ ይኖረዋል። ግን እዛ ውስጥ መግባት አልፈልግም። እንደ መምሪያችን ግን አቅማችን የሚፈቅደው ነገር ለማድረግ ዝግጁ ነን። ትልቁ ነገር ለማድረግ ሲባል ግን በመንግስት ሀብት ወይም በመንግስት በጀት የሆነ ነገር ብታደርግ በጣም የምንት ነገር ሊሆን የሚችለው ግን ትልቁ ነገር ችግሩ ተረድቶ ልክ እንደ እናንተ ህዝብ ማስተባበር በራሱ
በሚዲያ ላይ ማዋል ከህዝብ ጋር እንዲገናኙ ችግሩ የህዝብ አድርጎ ሌሎች በጣም በዞናችን አሉ የተለያየ የበጎ ተግባር ስራ ላይ የተሰማሩ ኤንጂኦዎች ወይም ደግሞ መንግስታዊ ያልሆኑ ድርጅቶች አሉ በአገር ውስጥም ከአገር ውጪም ልክ ከእናንተ ጋር ይበልጥ ደግሞ ይበለጠ እንዴ ሁሉም ሰው ራሱ መጣበቅ እንዳይሆን እናንተም በያዛችሁት ልክ እኔ አንድ ደረጃ ላይ ደርሳል ብዬ አስባለሁ። ትልቁ ነገር እንደ ዞንም ያው ሰራተኛ ማህበራዊ መምሪያም አለ ከሌሎችም ተቋማትም ጋር ሆነን ቢቻለን ዘላቂ በሆነ መንገድ ችግራቸው የሚፈታበት መንገድ ማሰብ ነው። አሁን ብቻ ለሚመገቡት ነገር ወይ ቶሎ መተን እንደዚህ ለሚዲያ ኮንሰምፕሽን ወይ ፍጆታ ከመሆን ይልቅ በዘላቂነት አንደኛ እግዚአብሔር ከፈቀደ ዘላቂ የሆነ ህክምና የሚያገኙበትን መንገድ መፍጠር ነው። ይሄ አሁን እኔ እንደ መምሪያችን እንፈታዋለን ብዬ አይደለም ቃል እየገባሁኝ ያለሁት። በተቻለን መጠን ለዚህ አሁን ራሳችን ዝግጁ ማድረግ ያለብን ነው። ህክምና የሚያገኙበት መንገድ በርካታዎቹ ወላይታ ክርስቲያን ሆስፒታል ላይ ሄደው ብዙዎቹ ከችግራቸው ሲላቀቁና ያለን ሀገር ውስጥም ችግራቸው ሲፈታና ያለን ከሀገር ውጪም። ስለዚህ ከሙያ አጋሮች ጋር ከሌሎች በዚህ ዘርፍ ላይ ከተሰማሩ አካላት ጋር የምክር አገልግሎትን ጭምር እንትን ብለን ወልቂጤ ስፔሻላይዝ ሆስፒታል አለ፣ አጣጥ ሆስፒታል አለ፣ ሌሎችም ከነዚህ ከጤና ህክምና ባለሙያዎች ጋር ከዶክተሮቹ ጋር አሶ ተነጋግረን እንደኛ ቀደም እንዳልኩት ዘላቂ በሆነ መንገድ ችግራቸው የሚፈታበትን መንገድ መፍጠርና ትልቁ ቁም ነገር። ከዛ ባለፈ ደግሞ እንደ ሰው ቤተሰቦቻቸውም እነሱም መሰረታዊ የሚባሉ ፍላጎቶች አሉ። ቢያንስ ሰው ሲኖር ታሞም ቢሆን ምግብ ያስፈልገዋል፣ መጠለያም፣ አልባሳት፣ ሌሎች መሰረታዊ የምንላቸው ነገሮች አሉ። ስለዚህ እነዚህ ችግሮች የሚፈታበትን መንገድ ምን ይሻላል የሚለው ነገር ማየት ነውና ሙሉ ለሙሉ አሁን እኛ ለተቋም ወይም ደግሞ እንደ መምሪያችን ይሄን ወስደን ይሄን ፈታለን የሚል ነገር ሳይሆን እኔ እንደ መምሪያውም እንደ ሰው ፐርሰናሊ ማድረግ የሚገባን ነገር በሙሉ ለማድረግ ዝግጁ ነን። ግን ስንዘጋጅ የበለጠ ደግሞ Eyoha ሚዲያ ወንድማችን ተሻገር ጣሰው ከኛ ጋር ለመስራት ከዚህ የበለጠ ሌሎችም እኔ ፕሮጀክት ፕሮፖዛሎች እንቀርጻለን ብዬ አስባለሁ። ሌሎች የተቸገሩ ወገኖችም አሉ። እነዚህ በመሰረታዊ እነዚህ የያዛቸው ወንድሞቻችንን እህቶቻችንን ችግር ለመቅረፍ የበለጠ ከዚህ የበለጠ ሞቢላይዝ አድርገን መፍታት እንድንችል የበለጠ ከኛ ጋር በደንብ እንሰራለን ብዬ አስባለሁ። እኛም በራችን ክፍት ነው። ዘሮ መሰረት በመጨረሻ የሚያስተላልፉት መልእክት አለ? እሺ፣ ያው በመጨረሻ እንደገለጽኩት ይሄንን ችግር ካለበት ፈልፍላችሁ ጉርጉራችሁ አውጥታችሁ ለዓለም እንዲውል ያደረጋችሁ የEyoha ሚዲያ ባለሙያዎች አጠቃላይ ወንድማችን ተሻገር ጣሰው፣ የEyoha ካሜራማን Eyoha ፍቃዱ፣ እንዲሁም ደግሞ ሌሎቻችሁ ስማችሁ ማለቃችሁ እንግዲህ በአጠቃላይ በዚህ ሚዲያ ላይ የተሰማራችሁ አካላት እንግዲህ በዞኑ ስም እንዲሁም በራሴ ስም ማመስገን ፈልጋለሁኝ። ከዛ በተጨማሪ በዚህ ጉዳይ ላይ ጉዳይ ነው ብላችሁ እምነት፣ ጾታ፣ ጊዜ፣ ቦታ፣ አገር ሳይገድባችሁ በጣም ባጭር ጊዜ ውስጥ የራሳችሁን አስተዋጽኦ ለማበርከት እየተረባረባችሁ ያላችሁ ወገኖቻችን ልባዊ ምስጋናችን በጣም ከፍተኛ ነው። ያብዝቶ ይስጣችሁ። እንግዲህ ኢትዮጵያዊነት ማለት ይሄ ነው፣ የሰው ማለት ይሄ ነው። ምክንያቱም እንደሰማ ነው ኢትዮጵያዊነትን ብቻ አይደለም ሱዳናዊው ዜጋም ጭምር ቤታቸው መስራት አለብኝ ብሎ የራሱ ኃላፊነት እንደወሰደ ነው መረጃ ያገኘው። ስለዚህ በጣም ትልቅ አርአያነት ያለው ነው። ከዛ ባለፈ ደግሞ በጣም እዚህ ጋር ያስደሰተኝ ነገር ቢኖር ግልጸኝነቱ ነው። ግልጸኝነቱ ቀጥታ ከዛ ከባለ ጉዳዩ ጋር ከአቶ አወል ጋር ነው እንግዲህ ያገናኘሃቸው። ስለዚህ ድጋፍ የሚያደርጉትን ፍላጎታቸውም ቀን በቀን የሚያጋጥማቸውም ነገርም በቀጥታ ከእነሱ ጋር እንዲገናኝ የተደረገበት መንገድ ይሄ በጣም ሌሎቻችንም ወይም በዚህ ዘርፍ ላይ ለሚሰሩ አካላት እኔ በጣም ሞዴል ተግባር ነው ብዬ ስለምወስደው ምን ተሰበሰበ፣ ምን አገኘው፣ አካውንታቸው ውስጥ ምን ገባ የሚለው ነገር በጣም ግልጸኝ በሰፈነበት መንገድና በአጭር ጊዜ ውስጥ ደግሞ ሂደቱን ደግሞ የደረሰበትን ለመግለጽ እዚህ ቦታ ላይ መጥቶ Eyoha ሚዲያ እያደረገው ያለው እንትን ግልጸኝነት በጣም አፕሪሼት አደርጋለሁኝና ስለዚህ በመጨረሻ በአጠቃላይ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያላችሁ በሁሉም የዓለማችን ክፍሎች ውስጥ ያላችሁ ኢትዮጵያውያንም እንዲሁም ደግሞ ከኢትዮጵያ ውጭ የሆናችሁ የዓለማችን ዜጎች በተለይ በዚህ ጉዳይ ላይ ጉዳይ ነው ብላችሁ አስተዋጽኦ እያደረጋችሁ ያላችሁ ወገኖቻችን አብዝቶ ይስጣችሁ። እንግዲህ ሀገራችን ኢትዮጵያ ሰላማውን ይብዛ፣ ከዓለማችን ኮሮና ይጥፋ። አመሰግናለሁ። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንግዲህ የናወልም ቤተሰብ ወደ 3700 ሰዎች ነው ድጋፍ ያደረጋችሁት። እንግዲህ ከአወል ያገኘሁት መረጃ ሁሌ እኔ ድጋፍ ጥሪ ሳቀርብላችሁም ድጋፍ ታደርጋላችሁ። ከዛ ውስጥ የተወሰኑትን ልጥራ። ድሪ ሀሺም 45 ሺ ብር ዳላስ ቴክሳስ የሁል ጊዜ
ተመልካቻችን ለነገራችን ላይ እነ ቴዎድሮስ ዘለቀ ሀረግ ተክሌ ከአሜሪካ ሱፎልስ ሳውዝ ዳኮታ 43500 ብር ሲሳይና ትግስ ከለንደን የውል ጊዜ የኛ ተከታይ ናት ከ10000 ብር ሸምሱና ጓደኞቹ ከዱባይ 45000 ብር ሉል ሰገር ከዩናይትድ ስቴትስ ኦፍ አሜሪካ 18600 ብር ራሄል ከለንደን 22323 ብር አብዱል ቃድር ሁሴን ወደ 24800 ብር በለከት ጥላውን ከመዲናችን አዲስ አበባ የውል ጊዜ እኔ ተከታይ ነው ወደ 12800 ብር ድጋፍ አድርጓል በርካቶች ናቸው ይሁን እንግዲህ ሁላችሁንም ሰማችሁን ለመጥራት በጣም ብዙ ስለሆነ ነው ስለዚህ ከልብ አርጌ ነው ማመሰግነው ተሻገር ጣሰው አስተናገርኳችሁ ይዋፍቃዱ ከስቱዲዮ ባለማችን ጋር አብረን ዘለቀን ከልብ አርጌ ነው ማመሰግነው መልካም መሆን ለራስ ነው መልካምነት መልሶ ይከፍላልና ሰላም